እንዴት ናችሁ? ፍሬ ነኝ። ይሄ ደግሞ ቅዳሜ ገበያ ፕሮግራማችን ነው። ዛሬ እንግዲህ ወደ ቦሌ አካባቢ ጠላ ስንት ነው የሚለውን ወደ እናንተ አደርሳለሁ። በዛውም የጠላ ፌስቲቫል ተጋብዣለሁ። አብራችሁን ቆዩ። በዚህ ጠላ አሁን ይዤ ልሄድ ስንት ነው ዋጋው? እኔ አይነት ጠላዎች አሉን፣ መብረቅ፣ ፈንዲሻ፣ መስተፋቅር። መስተፋቅር ለሌስ ለምንድን ነው በቢራ የምናከብረው? ብራንድ ለሚለያቸው እንጂ ያው ቢራ ቢራ ነው። ስለዚህ ጠላ ደግሞ የኛ የሆነ የራሳችን የሆነ ነገር ለምንድን ነው ሪፕሬዘንት ማናደርገው የሚል ሀሳብ ይዘን የተነሳ ነው። መስተፋቅር በዚህ ስንት ነው? ሞቅ ካለ በስድስት ሜደርስ ይችላል። ትንሽ ከቆየም ከሰባት ሊያልፍ ይችላል። ፕሮግራማችሁ በጣም ደስ ይላል። ሞቅ ሞቅ ብሏል ቤታችሁ። ተመችቶሻል? ምን ምን አገኘሽበት? ምን አየሽበት? በጣም ደስ የሚለው ሙዚቃው፣ ድባቡ፣ በቃ የሆነ በዓል በዓል የሚመስል ነገር አለ። ጣኑ፣ ጠላው። የጠላ ፌስት እንግዲህ ብዙም አልተለመደም። ከዚህ በፊት ተደርጎ ከሆነ ኢትዮጵያ ታሪክም ሊሆን ይችላል። በዓለምም ለመጀመሪያ ከሆነ ጥሩ ነው፣ ግን እንደዛ ብዬ ገምታለሁ። ሴሎ እንዴት ተጀመረ? መቼ ተጀመረ? ሴሎ አሁን አራተኛ ዓመቱን ይዟል። አጀማመሩም ያው ጠላን ወደ ገበያ ለማምጣት ከቤት ውስጥ ወጥቶ ወደ ገበያ መጥቶ ህብረተሰቡም ተጠቃሚ እንዲሆንበት ለማድረግ ነው። ባሰብነው መሰረት ሄዷል። ብዙ ቦታዎች ተከፍተዋል፣ ጠላ ቤቶች። ሁሉም ተጠቃሚ እየሆኑ ነው። ስለዚህ ያሰብነው እየተሳካ ነው እያስባለሁ። ተቀባይነቱንስ አሁን እንዳልኩ እኔ ጠላ ቤት ለመጀመሪያ በዚህ ደረጃ ተከፍቶ ሲሰራ ማየሁት እና አንተስ ስትጀምረው መጀመሪያ እንደው እንዴት ነበር የሰው ተቀባይነቱ? በእርግጥ ብዙ ጊዜ አልፈጀበትም ተቀባይነት ለማግኘት፣ ግን እኛ ፍራቻ ነበረን። ይሳካል አይሳካም፣ ግን ዞሮ ዞሮ አንድ ነገር ስትሞክሪ እስከ መጨረሻው ድረስ ትሞክሪው እና ካልተሳካ የሚቆጭሽ ነገር ስለማይኖር በዛ እንትን ሞከር ነው። እንዳሰብነው ተቀባይነቱም ቀጥሏል። አሁን የሚወደውም ሰው እየጨመረ ነው። ጠላና ቡና እንግዲህ ሙያ ይጠይቃል ይባላል። በጣም ሙያ ብቻ ሳይሆን በጣም ብዙ ነገር ይጠይቃል። ጠላ፣ ዶሮ፣ ቡና ደግሞ በቃ ባለሙያ ሴት ካልሆነች አታረገውም ይባላል። ትዕግስትም ይጠይቃል። በቋሚነቱም አንድ አይነት ነገር ማምጣት ኮንሲስተንሲውን መጠበቅ ይፈልጋል እና ቀላል ስራ አይደለም። በተለይ ጠላው ትንሽ ስህተት ካለ በቃ መደፋት ነው፣ መበላሸት ነው። ስለዚህ ከንጽህና ጀምሮ በጣም ጥንቃቄ ተደርጎበት የሚሰራ ስራ ነው። እንደዚህ የምትሰላችበት አይደለም። ቆይ በኋላ ምናምን አድርገዋል የምትዩ ነገር የለም። በቃ የሆነ ነገር ካደረግሽ ማድረግ ነው፣ ከዛ ካሳለሽ መድፋት ነው። ከዚህ ጥንቃቄና ንጽህና ይፈልጋል። ምን ያህል ጊዜ ይፈጃል ወደ ገበያ ለማቅረብ? ምን ያህል ጊዜ ትይዙታላችሁ? ሰባት ቀን እንደ አየር ሁኔታም ይለያያል። ሞቅ ካለ በስድስት ሜደርስ ይችላል። ትንሽ ከቆየም ከሰባት ሊያልፍ ይችላል። ከጠላ ውጪ ሌሎች ጠጅ፣ አረቄ ምን ምን አለ? ጠጅ የለንም። አረቄ ግን የተወሰነ አለ። ይሄ የሀገር ውስጥ አረቄ በተለያየ ፍሌቨሮች፣ ለምሳሌ በኦሬንጅ አለ፣ በስትሮበሪ፣ በፍሩቶች እና በጂንጀር እንደዚህ አይነት ነገር የተለያየ አይነት ወደ 12 13 አይነት አለ። እዚሁ ነው የምታዘጋጁት አረቄውን ወይስ ከጎጃም ይመጣል? ሁሉም እዚሁ ነው የሚዘጋጀው። ሁሉም አረቄው እንደ ግብአት የምንጠቀመው የኡዞን እንትን ነው። እኛ ኢንፊውዝድ አድርጎ ማቅረብ ነው። እንግዲህ በዛሬው ፌስቲቫል ምን ምን አይነት ጠላዎች ይዛችሁ ልመጣችሁ? እንግዲህ ሁሌም እንደምናቀርበው አይነት ጠላዎች ነው ያሉን። የተለያዩ አይነት ጠላዎች አሉን። መብረቅ፣ ፈንዲሻ፣ መስተፋቅር። መስተፋቅር መስተፋቅር፣ ሶምሶማ፣ አንድነት፣ ገራገር፣ የተለያዩ አይነቶች አሉ። ወለላ፣ እነዚህ አይነት ጠላዎች አሉ። ስማቸው እንዴት ነው ያወጣው? ያው አንድ ነገር ስታደርጊ
በእኛ ማገር ቢለመድ ደስ ይለኛል ነገር ሲሰሪ ስም ከውጭ ከመምጣት እዚሁ ላይ የራስሽን ስም ሰተሽ ብታስገቢውም ደስ ይላል ቋንቋም ያሳድጋል እና ያው አዳዲስ ቋንቋዎች አይደሉም እነዚህ በርግጥ ግን ወደ ጠላ ስምነት ስትቀይሪያቸው አዲስ ይሆናል እና እንደዛ የተወሰነ መብረቅ ያለው ለምሳሌ በጣም ጠንካራ የሆነ ከባድ ሲሆን ሶም ሶማ ያለው ያው በቀስታ ባንዴ የሚያሞቅ ሳይሆን እንደ ቀስ ያለ ዱብ ዱብ ያለ መስተፋቅር ደግሞ ያው ትንሽ ብዙ ጊዜ ካፕሎች ምናምን የሚጠቀሙት ጣፍ ትንሽም እንደ መጣፈጥም እንደ ጠላም በጣም መራራም ስላልሆነ የሚጠቀሙት በጣም ጥሩ እቃዎቹ ራሱ እንዴት እንደሚያምሩ በዚህ ጠላ አሁን ይዤ ልሄድ ስንት ነው ዋጋው እንደ አይነቱ ነው እንደ ጠላው አይነት ነው መስተፋቅር በዚህ ስንት ነው መስተፋቅር 3 ከ60 ነው የሚሸጠው መብረቅ 3 ከ40 ነው ወለላ ደግሞ በማር የታሸ እሱ ደግሞ 650 650 ወለላ እያንዳንዱ 4 ካፕ ምናምን ይወጣል ኦኬ ይሄ 4 ካፕ ይወጣል አዎ 4 ካፕ ይወጣል ወለላ 650 የሆነበት ምክንያት በማር ነው የሚሰራው እሱ በማር ታሽቶ ነው የሚወጣውና በዛ ምክንያት ነው እንጂ ጠላው አንደኛ ነው በጣም ጥሩ እንግዲህ እኔ መስተፋቅር ላይ ነው ትንሽ ቀልብ ያረረ ችግር የለም ተቀመሽዋለሽ መስተፋቅር ላርግልኝ አሁን እንዳያፋቅርሽና እኔ ምን ስንፈልጌ መሰለኝና እስቲ መስተፋቅርን በዚህ አርግልኝ እነዚህ እቃዎቹ ባነሱ ቁጥር ዋጋቸው እየቀነሰ ነው ሄደው አንድ አይነት ሳይዝ ናቸው በአብዛኛው ከችኛዋ ትንሽ መሰለች ሳያት አዎ ግን አይደለችም ትይዛለች ትይዛለች አራት ካፕ ትይዛለች ሁሉም ይዛል በጣም ጥሩ ስለዚህ ያው በሙሉ ምን ተጠቀማቸው አሁን ለምሳሌ ይሄንን ብታዩ እዚሁ ሀገር ላይ የተሰራ ነው ሸክላ ነው እንዳለ ፕሮዳክሽኑ የሚጠቀመው በሙሉ በሀገር ውስጥ ተመረተ ስለሆነ እህሉም ምንም እዚሁ ሁሉ ነገር ስለሆነ አንድ ለኢኮኖሚውም ከውጭ ምናመጣው ነገርም ስለሌለ ያግዛል ኢምፖርት ምናረገው ነገር የለም ስለዚህ ድጋፍም ነው ጥሩ ነው በጣም ሊወደድኩት እንግዲህ ወደ አልያዘ አንተ ፕሮግራም አለበት ወደ ፕሮግራም ሄድ ጣላውን ያስሞላለን Hi friends how are you አለልሽ አለልሽ አለ ድምቅ ሞቅ ሞቅ ብሏል ፕሮግራማችሁ አው የተጠሩት እንግዶች እየመጡ ነው በደንብ አው ሁሉንም ሰው ነው ኢንቫይት ያደረግነው ሁሉም ሰው እየመጣ ነው ኦኬ ሰዎች እንዴት ነው በግል ላይ ጠራችሁት ወይስ በሶሻል ሚዲያ በምንድን ነው ፕሮሞሽን በሶሻል ሚዲያ አድርገናል ማውዝ ቱ ማውዝ ከዛ ደግሞ ፍላየሮች በየቦታው በትነን ነበረ ጎይንግ ጉድ ለመጀመሪያ ጊዜ ነው እንደዚህ አይነት የጠላ ፌስቲቫል ስጠራለ እንደው አስረጅኝ እስቲ ምንድነው ጠላ ፌስቲቫል እንዴት ነው ሐሳቡ የመጣው ያየሁት የመጀመሪያ ጊዜ ስለሆነ ነው ጠሪ ብቻ ሳይሆን በፌስቲቫል ደረጃ ይሄ ጠላ ፌስት የመጀመሪያው ነው ስለዚህ እኔ ችግር ሳይሆን ያዘጋጆች ችግር ነው ያዝ ሶ ሐሳቡ ምንድነው the western celebrate october fest ነውና ቢር ወይም ደግሞ ቢራ ምናምን እንትን ይላሉ so እሱን ለምንድነው ወደኛ ሀገር ማናመጣው ነው ሐሳብ እንዴት በጠላ ይሆን ማለት ነው አዎ ለምንድን ያውም በተለያየ አይነት የተለያየ ፍሌቨር ያላቸው በተለያየ ኢንግሪዲየንት የተሰሩ ጠላዎች ይያሉን ለምንድነው በቢራ ምናከብረው ብራንድ ለሚለያቸው እንጂ ያው ቢራ ነው ስለዚህ ጠላ ደግሞ የኛ የሆነ የራሳችን የሆነ ነገር ለምንድነው ሪፕሬዘንት ማናደርገው ሚል ሐሳብ ይዘን የተነሳ ነው እንዴት ነው ታዲያ አቀባበሉ እንዴት አገኘሽ so far በጣም ደስ ይላል the first time ጀመረውም ስለሆነ ይሄን ያህል ይሆናል ብለን ኤክስፔክት አላደረግንም to be honest ግን እግዚአብሔር ይመስገን ያየው ነበር በጣም ቆንጆ ነው ጌሞች አሉ ጠላ ጠጣው ቡና ሁሉ ነገር አለና በጣም ሰፊ ፕሮግራም ነው ይሄን ፕሮግራም ስንት ሆናችሁ ነው ያዋቀራችሁት ወደ አራት ድርጅቶች አንድ ላይ ሶሻል አዲስን ከጨመርሽ አምስተኛ ሶሻል አዲስ ያው ቤቱን በአጠቃላይ የምታዩ ሴሎን ጨምሮ ያለ ሀመስ ባር በአጠቃላይ አንድ ላይ ዋናው አዘጋጆቹ ደግሞ ፒር 5 ስቱዲዮስ ባላ ሚዲያ ዘ ፓርክ ስቱዲዮስ እና ብልጭ ብልጭ ላይትስ ብልጭ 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 ሳይዘ ላይ መግቢያ አለው ወይስ ደግሞ እዚህ ከገባን በኋላ ምን ተጠቀመው ነው የምንከፍለው መግቢያ አለው ሶ ፋር የመጀመሪያችን ስለሆነ በትልቅ እንትን ሂሳብ መጀመር አልፈለግንም 400 ወር መግቢያ አለው ውስጥ ለምንጠቀሙት ነገር ያው ራሳችን ይቻላል ራሳችን ነን ከዚህ በኋላ ይሄ ፌስቲቫል ቀጣይነት አለው ወይስ እንዴት ነው ለማድረግ አሰባችሁት
በእርግጠኝነት ቀጣይነት አለው። በየአመቱ የሚዘጋጅ ፕሮግራም ይሆናል። ኦክቶበር ፌስትን ተከትሎ ጠላ ፌስት ያለ ይቀጥላል። ኔክስት ኢየር ዊር ቲንኪንግ ኦፍ ዱዊንግ አ ኮንሰርት ኢን ኦራል ራሱን ይቻለ ትራዲሽናል ኢትዮጵያ ነው መሰለ እኛ ነው መሰለ ኮንሰርት ኢን ኦራል ትልልቅ ዝግጅቶች እንዳየሽው እንደዚህ ሁሉንም እድሜ የሚያማክል መሆን መቻል አለበት ብለ ነው ጌም ዞኖች አሉት። እዚህ ስመጪ ደግሞ ጠላ አለ ላይስቶች ሻይ አለ ሁሉንም አንድ ላይ መሆን አለበት የሚል ሐሳብ ስለያዝን ከሚቀጥለው አመት በኋላ ያደቀ ይሄ ማስተላለፍ መፈልግ መልእክት ካለ ማመስገን መፈልግ አካል ካለ ድልስ ማስተላለፍ መልፈልገው መልእክት ምንድነው? ኦክቶበር ፌስት ይያልን ብዙ ጊዜ እናከብራለን በቢራ ሶ እኛን የመሰሉ ነገሮችን እናብዛ። ጠላ ፌስት የመጀመሪያው ቢሆንም እንቀጥላለን። ማመስገን መፈልገው ሁሉም እዚህ የመጣችሁ እናንተንም ጨምሮ በጣም እናመሰግናለን። አብሮን ሲሰሩ የነበሩ ድርጅቶች ሴሎ ያላ ሐምስ ባር ዘ ሶሻል አዲስ ሁሉንም እናመሰግናለን። ቴንክ ዩ ሬማ አመሰግናለሁ። የዛሬ አመት እንገናኝ እንግዲህ። አዎ ተዛኝ በደንብ ቻይ ኦል ዘ ጠላ ፌስት እየጠጣው ነው። በደንብ እየጠጣው አክሽ። እሺ ቴንክ ዩ እሺ አምሮብያል? አዎ these are actually color therapy classes so like አሁን ይሄኛውን ብታደርጊው you will be in a red room so different colors different ይሄኛው ነው ደርሰው ወይስ የቀደሙን? የቀደሙም ያምራል i think ይሄም ያምራል yeah so i don't know go with your ሌላም ስለካ ይሄም ያምራል ለትሽ go with your guts ያ ከሱ ከንትንሽ ጋር ሄዷል ከልብሴ ጋር ይሄም ያምራል ያምራ በጣም ነው በጣም ነው የሚያምር እንደዛ ይሻላል መሰለኝ። ይሄኛው ምንድነው? It's a choker እስቲ አንገት ላይ ሞክሪው። እሺ yes ያምራል። የጆሮም አለው ሶ እነዚህ እሱን እነዚህኞቹ ባለ አንድ ጆሮ ናቸው። አንድ ጆሮ ብቻ ነው የሚደረገው? አዎ ለመጀመሪያ ጊዜ ነው። ኤግዛክትሊ ቴንክ ዩ። አንድ ጆሮ በደርግ እዚህ ሆነና ልክ እንዴት እንደሚያምር በጣም ነው የሚያምር። ትላ ለየት ለየት ምንድነው እሱ? እሱ ሻርክ ቲዝ ነው። ኦኬ ትንሽ ይዋጋል ያ ሶ ከሲልቨርና ከተለያዩ ድንጋዮች ነው የምንሰራው። ይሄኛው ኢትስ ሻርክ ቲዝ። ስንት ነው የዋጋው? እሱ 2000 ብር። 2000 ለአንድ ጆሬ? አይ ለሁለቱ። ቴንክ ዩ። አዎ ለአንድ ጆሬ ደለል ነበር። እነዚህ አንዳንድ ሺህ ብር ናቸው። እሺ እነዚህ ለሁለት ጆሬ ይሄ ማለት ነው። መጨረሻው ስንት ነው? ሽብር ነኝ ፍቅር። አክቹሊ ሻርክ ቲዝ ውድ ስለሆኑ ነው። ፕላስ ደግሞ እነዚህ ሲልቨር ናቸው። አለርጂክ ምናምን እንዳይኖር ማለት ነው። ያ በጣም ቆንጆ ነው። ያምራሉ በጣም። So I also have these things. እነዚህ አፕሳይክል የተደረጉ ናቸው። ከራይስ የሩዝ እንትን አሉ አይደለ? ጆሊያዎች ማዳበሪያ ፋብሪክ ተጨምሮ። እነዚህ ከሴኔጋል ናቸው። እነዚህኞቹ they're from Morocco. Morocco okay. Kenya. Okay. ይሄን በጣም ነው የደርኩት። አዮ የዮጋ ማትም ባግ አለን እዛች ጋር። ኦኬ እሱን ባይቻለሽ። ይሄ ስንት ነው? እሱ 300 ብር ነው። 300 ብር ለሰው ስጦታ ዋይን ይዘሽ ስትሄጂ በጣም በጣም ያምራል። ዮጋ ማት ደሞ ካለሽ ለሱ ባግ ደሞ የሚሆን እነዚህ አሉ ማለት ነው። ሳስተከቻቸውና you can just take them። እዛች ጋር አለች ገመዷ? ቴቱ ጋር እሱኛዋ መሸምቀቂያዋ ያ ሸምቀቀሽ እንደሱም ያስጨልሽ ማለት ነው። ደህና ላይሳ ያ በጣም ስንት ነው እሱ? 1000 ብር ነው። 1000 ብር ዋው ይሄም ያምራል። አንዴ አዎ ይሄም በጣም ነው። ካለር ግን አይ ቲንክ ኢትስ ቬሪ ኪዩት። እስቲ ሊያ ለሽ ለያ ካዝ ላይክ ዩ ኖ ዩ ካን ዌር ዊዝ ብላክ ካመን ዋው ዌር ኢዝ ዲስ ታንዴ ዙሪ በጣም ነው የሚያምሩት ማለት ነው ሁሉ። So I can give you a free sticker. It's I love Ethiopia. Also on Instagram I love Ethiopia እንባላለን. You can follow us. እሺ thank you በጣም በጣም እናመሰግናለን። ኦ የመጨረሻ ያየሁት ደግሞ አንድ ቃ ያ እነሱ ቶት ባጎች ናቸው። recycle ታምሩ ይሄኛውም እንደዚህ ነው አሰራሩ። ከሴኔጋል አልሽ? ያ ከሴኔጋል ነው። ስንት ናቸው እነዚህ? 1000 ብር። ዋጋቹም በጣም ፌር ነው እነሱ ለማናገር። አንድ ያ ጥሩ ነው ዋጋቹ።
እሺ እነዚህን ፕሮዳክቶች ከዚህ ውጪ የት ልናገኛቸው እንችላለን? So actually አሁን currently shop ስለሌለን ገና መጀመራችን ስለሆነ በተለያዩ ኢቨንቶች ላይ ነው vend ማደርገው። So የተለያዩ ኢቨንቶች ላይ እንገናኛለን እና Instagram ሚዲያ ላይ yeah please follow us. Thank you. Thank you. የዛሬው የቀዳሜ ገበያ ፕሮግራማችን እንዳያችሁት ጣላ ፌስቲቫል ላይ ነበር። በጣም ቆንጆ ጊዜ አሳልፈናል። ከቀሪ አርት መዝናኛ ፕሮግራሞቻችን ጋር አብራችሁ ቆዩ።